ስሜ ፈረንጂ ቶቼ ይባላል። የመጣሁት ከጥቁርሃ ነው፣ ግን መጀመሪያ ለስራ ጉዳይ እጅ ዱባይ ነበርኩኝ። እና የሆነልኝ ወንድሜ በጣም ይታመም ነበረ ለረጅም አመት፣ ቢያንስ ለአንድ አምስት አመት። እና እኔ እዛ ሆኜ ስደውልለት በቃ ብዙን ጊዜ እናወራለን ስለ በሽታው። እዚህም እያለው በሽታውን አውቅ ነበር፣ ኩላሊት ነው። ብዙን ጊዜ ሽንት ይዘጋዋል። በዛ ሽንት በሚዘጋ ሰዓት በጣም ቤተሰብ ጭንቅ ነው፣ ሁላችንም በጣም እንረበሻለን። በዛን ሰዓት አሯርጠን ሐኪም ቤት በምንወስድ ሰዓት ምንም ነገር የለም፣ ክኒኒ ነው፣ መርፌ ነው፣ ምንም ለውጥ የለውም። ግን አንድ ቀን ነቢ እስራኤል አሜሪካን ነበረ እና ነቢ አብዲ ግን እዚህ ሆኖ ቃል ያወጣ ነበረ። እኔ እዛ ሆኜ ቻይና ልከታተል ነበረ እና ከዛ በፊት ግን ማታ ጊዜ ደውዬላት እሱን ላወራው ስል አንዳንዴ ይሻለዋል፣ ላወራው ስል ዘጋኝ፣ አላወራም አለኝ። እና አውረኝ እናቴን አገናኘ ምናምን ስል እሱ ከኔ የሆነ ነገር ይፈልግ ነበረ እና እኔ ደግሞ እሱን ነገር አልተመቸውትም ነበረ እና አገናኘኝ ስል ስልኩ ጆሮዬ ላይ ዘጋ። ጠዋት ደግሞ እኔ እህቴን በጣም መወዳት እህቴ ሀና የምትባላለች እና ለእሷ ሲሞታ ልናገር ፈልጌ ወደ እሷ ስደውል እሱ ደክሟል ብለው እኛ ቤት ነው ያሉት የዛኔ ማለት ነው። እና ግን መታ መታሙን አልሰማውም። ከዛ ወይኔ ለካ ሊሞት ፈልጎ ነው እንዲህ ለካ እንዲህ ማጥማታ ጊዜ ስልክ አመናጭቆ ጆሮዬ ላይ ዘጋው ብዬ ቀኑን ሙሉ በጣም ሳለቀሱ አልኩኝ። አረብ ሀገር የሚኖሩ ሰዎች ያውቃሉ፣ ቲቪ አይፈቀድልንም። ከዛን ሰዎቹ ግን አጋጣሚኑ ጌታው የእስራኤል አምላክ ከዚህ ቤት እነዚህ ሰዎች እንቀልልኝና ትንሽ ልጽናና ላለሁ ሁሌ ማለት ነው። እና ግን ጌታም ደግሞ የአንድ በቴን ቃል እያከበረ አጠገቤ ልክ ያለ ይመስል ልክ የምለውን ነገር ሁሉ ወዲያው አረግ ወይ እንዴት ያስገርመኛል ላለሁ ሁሌ ማለት ነው። እና ሰዎቹ እንደ ድንገት ሲወጡ ቻይናል ኳፍቼ ወንበር ደራርቤ እንደዚህ ያነጫጭ ወንበር አሉ ቲቪ ክፍል ላይ ደራርቤ በመስኮት እነሱ እንደሚመጡ ቆሜ ነው ማየው። ና እያየው እያለ ነቢ አብዲ ለኦፕራሲን የቀረበ ቢሆን ነገሩ ያበቃ ቢሆን ነገሩ ይገለበጣል ሲል ቲቪው ላይ ወደቅኩኝ። ከዛን ደውዬ ደግሞ እስራኤል በሚገባ ቀን ደግሞ እዚህ ኮንፍራንስ ነበረ ገና ነው አስታውሳለሁ። ና ከዛን እስራኤል ጋር ሂድና እንዲህ እንዲህ አለ ምናምን ብዬ በስልክ ወዲያው ደውዬ ምሽት ላይ ነገርኩኝ። ፕሮግራሙን ሲስተዋውቅ ያየሁት ማታ ጊዜ ነበረና ነግሬው፣ እሱ ደግሞ መሀከል ላይ ነበርኩኝና ስመ ሞክሼ ሲጠራ እኔ ፈርቼ ቀረው ይላል፣ በጣም ያፍራልና ቀረ። ነገሩ ግን ሆኗል ብዬ እኔ በጣም ደምድሜ 100% አምኜበታለሁና ደውዬ ስጠይቀው፣ አረ ከዛን ቀን ጀምሮ በጣም ደህና ነኝ ይለኛል። ይኸው እስከ ዛሬ ድረስ ጉንፋን አሞት አቅም ጌታን አመስግኑልኝ። እዛ ሐኪም ቤት ሄደው ጠጠር ነው የተገኘበትና 15 ሺህ ብር ተባለ። እሱን 15 ሺህ ብር ሲስተሬም እዛ ነበረችና አንድ ላይ አድርገን ልናወጣለት አስበን፣ ከዛን እቺ ሀና ምልህቴ ወስዳው ሁሉ ነገሩ አልቆ ወረፋ ተይዞለት ነበረ። ይሄ ቃል እንደዛ ሲደረግ ማለት ነው። ከዛ እኔ ግን ኦፕራሲን ሳይሆን በፊት እዛ አልቅስ፣ እዛ ተንከባለል ነበረ ስለው የነበረው ሰው ቢላዋ አይንካክ ነው የምለው። እሱም ደግሞ በጣም ይፈራል፣ እሺ ብሎ ቃሊና ክብሮ መጣ። ነገሩ ሆነልኝ። ጌታን እጅግ አርግታቸው መስ እኔ እዚህ ጉባኤ ላይ እንኳን አይደለም መድረክ ላይ ልቆም፣ እዚህ ጉባኤ ላይ በሆንኩ ጌታው ብዬ እንዲህ ነበረ ሁሌም ቀን ማታ ለቅሶ ቢኖር እዚህ ጉባኤ አይደለም ሰው እዚህ መድረክ ላይ እኔ ቆሜ እንዲላወራ አሁን ጉባኤ ላይ የሆንኩ ቀን ጌታው እንዴት ሆኜ ነው የምችለው ብዬ በጣም ለኔ ለቅሶ በቃ ይሄ ነበር ጥማቴ። ጌታ እጅግ አመሰግናለሁ። ዛሬ አመስግኑላት እስቲ። ጌታ መልካም ነው። ቆይ እኔ የምልሽ ከዛ በኋላ ወደዚህ ጉባኤ ገና ዛሬ መተሽ ነው አንቺ? እኔ መጀመሪያ ጉባኤ እዚህ አልተሰራም። እዚህ ገና ስጀምሩ 2009 ግማሽ ወር ላይ እዚህ ስጀምሩ ገና ሜዳ በነበረ ሰዓት ነበርኩኝ። እሱንም ሁለት ቀን ብቻ አንድ ቀን ፓስፖርቴን ይዤ መጥቼ እሱ ቅሪ ካለኝ እቀራለሁ ብዬ ፓስፖርቴን ይዤ ስመጣ አጣውክና የሆነች ሴት ነብይ ነበረች፣ እሷም አልተናገረችኝም። እኔም ደግሞ አንተስ መኖርን አንተን ሳጣ ደበረኝና ተናድጄ በእግሬ ተነስቼ ወደ ቤት ሄድኩ። ምናባት ግልጽ መናገር ነው። ሰው ነበር ሊሄድ የሚገፋፋኝ። እኔ የምልሽ ሁሉ ሰላም ነው? ሁሉ ሰላም ነው፣ እግዚአብሔር ይመስገን። አግኝተሽ አላውቅም፣ ያው አንተዋወቅም። እኔ ግን በጣም አውቃለሁ፣ ያው በሚዲያ ነው የምታውቂኝ። በሚዲያም እና እዚህም ደግሞ መጥቼ አንድ ቀን የዛን ቀን አጋጣሚ ዘይቱን ራሱ ልገዛ አልፈለኩም። አንተ ትንሽ እንድትነካኝ ነበረና ዘይቱን ገዝቼው ጭንቅላቴን ነክታኝ ወደ ተመስገቡ ሲል እኔ እንዲነካኝ እንጂ ለመዘገብ አልፈለኩም ብዬ ወጥቼ እኔ ግን ማለት ነው በጌታ መንፈስ አባትሽ ቶቼ እና እናትሽ ባንታ ላይ ሳይገናኙ አንቺን አየሁሽ። ለጌታ እልልታችሁ ጭብጨባችሁ ክብር ይመስገን። ሃሌሉያ! ጌታ እልልታችሁ ለኢየሱስ ከዚህ በላይ ክብር ያለው ሰው ለኢየሱስ ጭብጨባችሁ ይሰባ። አቤት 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 አቤት! ተነሳሁኝ እንደ ገና ልደረደር እንደ በገና። ይገባሃል እኔ ዝማሬ ማንሳ አይደለም ወይ መኖሬ ውስጤ ይቃጠላልና
ቢናገሪያ ሰርምስጋና እማይበት ማዳን ብዙ ጭብጨባችሁ ለኢየሱስ አምላኬ ክበርልኝ አምላኬ በጭብጨባ አምላኬ ክበርልኝ ሌላ ምን እናሻለን ኢየሱስ ክበርልኝ ያኔ ጌታ ጭብጨባ አምላኬ ክበርልኝ ሌላ ምን እናሻለን ይችላል አይዞሽ አለኝ ጌታ የካሳ ጊዜ አድርግልሻለሁ አሜን እስቲ ንበ እኔ በዚህ እኔ ሙሉ ቤተሰቦቼ ሙሉ ቤተሰቦቼ ወርሳለሁ እንጂ ወርሳለሁ በእኛ ቤት ከዚህ በኋላ አይዛብ አይኖርም ወንድሜ ቢሆንም እጅሽን ዘርግና አንተ ንጉሴ ከዛሬ ቸርነት ምረቱ ይከታተለኛል አፌን ቀኔ ሞልቶ ሁሉ ያስብር ወደ ላይ ክብር ጌታዬ ክብር አባባ አላቴ ሳሬ ጉርጓድ ውስጥ ገባ አረካያለ ይማንነት አንተ ሳገኝ እልልታ ጥምጥማ ክብር ጌታዬ አይዞሽ እንዲበይ መቼ ወጪ ይችላልው ብዬ ከስፓርት ላይ ነው አምልጦኝ ሄዶ አሁን ነው አሁን ጀግለ ራሱ መጥቶ ጌታ ይቀበላል እዚህ ያገለግላል እንዴ በስቲ ንጉሴ ትመጣለህ ጌታን ትቀበላለህ እዚህ JW ነብዩን ታገለግላለህ እልልታችሁ ለኢየሱስ ከዚህ በላይ ከፍ አርጉለስ ተሻገር ያለ ይብለሽ ያለ ጌታ ታማ የተሻገረ ሰው ተሻገር ያለ ይብለሽ ያለ ጌታ ታማ በማበል በወጀብ ውስጥ መንገድ ያለ ተሻገር ያለ በጭብጨባ ይብለሽ ያለ ጌታ ታማ ያውል ሲሊቨስቲ እኔ በይ እኔ ሶስት ወንድና ሁለት ሴት ከታስፋዬ ጆታ ነው ወገራ ከዚህ በላይ ወንድ ከተጨባ ለኢየሱስ ከዚህ በላይ ለሞት አላሳምን ራሴ አላባብን ነፍሴን አይታማም ጌታ በስራው ጻድቅ ነው ኢየሱስ በጭብጨባ በሞት አላሳምን ራሴ እኔ አላባብን ነፍሴን አይታማም ጌታ በስራው ጻድቅ ነው ኢየሱስ በስራው ጻድቅ ጌታ መልካም ነው አሜን ባለቤትሽ ማን ነው? ተስፋዬ ነው አይደለ? ይችላል። አሜን። ይችላል። አሜን። የማይሞቱ የማይጠፉ የማይሰርቁ የማይታሰሩ አሜን። አገር የሚያሳርፉ ከተማ የሚያሳርፉ አሜን። መልካም ልጆች አሜን። አንቺ ገና ሳታገኝ ከባንተ ለጋር የገባው ከዳና አለ። አንቺ ትኖሪያለሽ አንቺ ትጃለሽ የጌታን ያገኘሻል። ያን ያቀኛልሽ። እንዲህ በስቲ ከዛሬ ጀምሮ አሮጌ ማንነት አውልቄያለሁ በክብር እኔ በጌታ ቤት እኖራለሁ አንቺ ቆይ ታይቀለሽ መዘመር ትችያለሽ ትምህ መናገር ትችያለሽ አረብ ሀገር ሲጀመር መሄድሽ ራስ እኮ ሲጀመር ወንድ መሄድ እንኳን የለብሽም አረ እንኳንም ይርኳ እንዳንዴ ይላልው ለምን እግዚአብሔር ሰው ምን እንደሆነ ታውቃለህ እዚህ ስኖር መጀመሪያ ላይ ቤተሰቦቼ ካቶሊክ ናቸው
ከካቶሊክ ግን ቸርች አለ እዚህ አጎቴ ትልቅ ቸርች አለ ቃልዮ ቸርች ወደሱ ሰብኮ ሲመለሳቸው እኔ ግን ከሁሉም ባዶ ሆንኩኝ ማለት ነው ከዚህኛው ማሪ ድንቤ ከዚህኛው ቀረው ባዶ ሜዳ ላይ ከዛ ማከለ የሆነች ጓደኛዬ ነበረችና ወደ ኦርቶዶክስ ሃይማኖት ወሰደችኝ ከዛን ክርስትና ምናምን እዛው ቄስ አነጋግረ አነሳችኝ ከዛ እየኖርኩ ያለ ይሄን ጓድ ባለቤቴን አገባሁት እሱም ኦርቶዶክስ ነበረ እየኖርን ግን ሁሌ ውስጤ የሚጠመው ምንድነው አሁን እኔ እሱን እንዲታርጌ ነው ጌታን ማስቀበለው እንዴትስ ነው ማደርገው ይሄን ነገር እንቢ ካለ አንድ ሁለት አመት አየውና እንቀበል ብየው እንቢ ካለኝ እንደሆነ ፈትቼ እኔ ከጌታ ጋር ብቻ ኖራለሁ ብዬ እያለሁ ወደ አረብ ሀገር ሄድኩኝ አረብ ሀገር ሄጄ እንዲ ግሩፕ ነገሮች አሉና በግሩፕ ነቢያቶች እየጸለዩ ይልካሉ የጸሎት ግሩፕ ነበር ከዛ እያልኩኝ ጸሎቱን ሰማ እኔ ማንበብ አልችልም መጸለይም ሲጀመር አንድ ቃል መጸለይ አልችልም ግን ግሩፕ ስገባ መጾም ጀመርኩ መጸለይ ጀመርኩ ወይኔ ለካ ከጌታ ጋር እስከዛሬ እንዴት የቆየሁበትን ዓለም እንዴት ተንጠጸጥኩ እሳልኝ ተቀመጥኩት እስከዛሬ በባዶነት ያሳለፍኩበትን አመታት ማለት ነው እቺን በሁለት አመት ባልሞላችሁስ በቃ እኔ ጥሩ ነው በቃ ወደ ጌታ ጋር የጠጋሁት ግን አሁን ደግሞ እስመጣ እሱን ወደ ጌታ ልወርሰው ነው የመጣሁት እሱ ደግሞ የሆነ ነገር አለው ሰውነቱ ላይ ብዙ ባጮች አሉ በኦፕራሲን ጠይቀን አንድ ጊዜ እንዴት ተብሎ ስሩ እንዴት ይገኛል ተባለ ሰውነቱ ላይ ጉብ ጉብ ያሉ ባጮች አሉ እንደ እጢ ማለት ነው እና ይሄን ነገር እሱ ተናግሮኝ እንዲፈወሳል ካልኝ ጌታን እቀበላለሁ ብሎኛል አንድ ቃል ብቻ አውጣልኝ ለናቴና ለሱ እንዴ ቃል ወጣልኩ ይኸውልሽ አንደኛው ሌላ ሰው ማንንም ሳይጸልይበት እሱ ራሱ ባንቺ እጅ እንዲፈወስ የፈውስ አጋዥ አገኝሻል አሜን እስቲ አሜን አሜን ጸጋ ያገኝሻል ይህ ዛሬ መከፈትና መጀመር ያለበት የኪዳን ሰው አለ አሜን አትሉማ ናይ እጅሽን አምጪ አንቺ ማለት በብዙ ተወርተሻል ትልቁ ጉዳት ሲልንገርሽ ጥሩ ነው እንዳትይ መጥፎ ይወተ ኖርሻል በልጅነት የወለድኳት ልጅ ሜታቲካላ ሮጄነቲካ ማማሳኮ ሮጄነቲካ አይዞሽ አሁን በጉባኤ ለመጸለይ አይመቸኝም ግን እግዚአብሔር እንዲህ አለ ያንን ሁሉ አስረሳሻለሁ አለ አሁን የካሳ ጊዜ አድርግሻለሁ አለ አሜን ይኸው በጌታ ዛሬ ያው ዛሬ ቀኑ ያጀና በቃ እሺ በቃ በስቲ በቃ አለን ጌታ የትላንትና ሁሉ ቀርቶ አዲስ ህይወት አሳይሻለሁ አሜን የሰማሽ አይደለ አንቺ አሁን ልጅ አለ እንዳት የለም እንዳት ግራ ገብቶሻል ከዚህ በኋላ አለሽ ቆይ አለሽ ከዚህ በኋላ እንደገልሽ ሁሉ በጋሃት ይከበራል አሜን በስጋት አትወኝም እሺ ተስፍሽ ወይ ተስፍሽ በእኔ ተፈወሳለህ በእኔ ተፈወሳለህ ትመጣለህ ትመጣለህ ይወርሳለሁ ወርሳለሁ አቅም ይሁንልሽ አሜን ከዛሬ ጀምሮ ሆነልሽ አሜን ትንሽ ብቻ በግንባርሽ አርጊ ጌታ መቆስ ይሁንልሻል ዘና በይ ሃሌሉያ በሰዎቻችሁ በጌታ ያውላችሁ የኔ በሰበ በጌታ አይደለም የምርሶ ካለ እኔ ልብ እየጸልያለሁ በዚህ አመት በሰዎች ትወርሻችኋለሽ አሜን በሰብን ትወርሳለ አሜን ሲወርሳል በሳለ አንዳንዱ ማነው ወንድሙን አንዳንዱ አባቱ አንዳንዱ እናቱ አንዳንዱ ወይ ባለሽን ወይ ልጆችሽን ብቻ ትወርሻችኋለሽ ያገኛችሁ